ስትወለድ ወንድ ሆነህ ትወለዳለህ። ነገር ግን ወንድ ወንድ መሆን ስራ ይጠይቃል። ወንድ ወንድ መሆን ብዙ መከራ፣ ብዙ ስቃይ፣ ብዙ ፈተና፣ ብዙ ለቅሶ፣ ብዙ ደም፣ ብዙ ላቦችን ያጠቃልላል። ሲጀመር በዚህ ምድር ላይ ስትኖር ወንድ የምትሆነው ወደ ሳይሆን ተገደ ነው። ምክንያቱም ደግሞ እዚህ ምድር ላይ ወንድ ከመሆን ውጪ ምንም አማራጭ የለም። ምክንያቱም ሁሉም ነገር ያንተን ወንድነት ይፈልጋሉ እንጂ ያንተን ወንድነት አይፈልጉም። ምክንያቱም ወንድነት ጾታ ነው። ወንድነት ደግሞ በተግባር ውስጥ የሚፈልቅ ትክክለኛ ያንተ ማንነት ነው። ሲጀመር በዚህ ምድር ላይ ስትኖር ወንድ ስትሆን ብዙ ኃላፊነቶች ይኖሩብሃል። ከሴቶች በላይ ብዙ ነገሮችን ሳክሪፋይስ ልታደርግ ይገባል። ምክንያቱም ደግሞ ወንድ አለቃ ነው። ወንድ መንግስት ነው። ወንድ የቤተሰብ ኃላፊ ነው። ስለዚህ በጣም ብዙ ነገሮችን ሳክሪፋይስ ማድረግ አለበት። ብዙ ነገሮችን ራሱን ማስተማር አለበት። ብዙ ነገሮችን ማድረግ አለበት። ምክንያቱም ደግሞ አስታውስ፣ ኢየሱስ ክርስቶስ አዳምን ሲረግመው ጠንክረ ሰርተ ብላ ብሎታል። ስለዚህ በዚህ ምድር ላይ ስትኖር ጠንክረ መስራት ግዴታ ነው። ለነገ ህይወት ስትል ዛሬን ሳክሪፋይስ ማድረግ ግዴታ ነው። ምክንያቱም ደግሞ ቤተሰቦችም ሚስትም አንተን ይጠብቃሉ። አንተ ትክክለኛ ወንድ መሆን አለብህ። ትክክለኛ ወንድነት ደግሞ ሂደት ውስጥ የሚመጣ ነገር ነው እንጂ በአንድ ጊዜ የሚመጣ ነገር አይደለም። ለዛ ነገር ደግሞ ራስን ሁሌ ልታዘጋጅ ይገባል። ወንድ መሆን አለብህ። ምክንያቱም ደግሞ ቤተሰቦች የሚደገፉ ልጆች ባንተ የሚኮሩብህ ወንድሞች የሚኮሩብህ ወንድ መሆን አለብህ። ምክንያቱም ደግሞ አስታውስ፣ እንደዚህ አይነት ወንድ እንደመሆን ደስ የሚል ነገር የለም። እናት ልጅ ያለኝ የምትለው ወንድ፣ ልጆች አባታችን አለ ብለው የሚመኩብህ ወንድ፣ እህቶች ወንድሞች ሰው ሲመታቸው ወንድም ያለልኝ የሚሉት ወንድ እንደመሆን ደስ የሚል ነገር የለም። ወንድነትን በአፍ ብቻ እንዳትኖረው በተግባር ልገልጸው ይገባል። ወንድ ከመሆን ውጪ እዚህ ምድር ላይ ምንም አማራጭ የለም። በተለይ ደግሞ በአሁን ሰዓት ወንድ እንደመሆን የሚከብድ ነገር የለም። ምክንያቱም ደግሞ ሁሉም ወንዶች ሴታ ሴት እየሆኑ ነው። ምክንያቱም ደግሞ የዘመኑ አሉባልታ፣ የዘመኑ ወሬ፣ የዘመኑ ተግባር ወንድ እንዳትሆን ነው እያደረገ ያለው። ዲጂታሉ ዓለም ቲክቶክ፣ ዩቲዩብ ብዙ ነገሮች ካንተ ላይ ወንድነትን እየነጠቁብህ ይገኛሉ። ብዙ ሰዎች ቪዲዮ ስክሮል በማድረግ ላይ ነው ያሉት። እንደዛ በሚያደርጉበት ሰዓት ደግሞ ከፍተኛ የሆነ አይምሯቸው ዶፓሚን ሪሊዝ ያደርጋል። እንደዛ በሚያደርግበት ሰዓት ደግሞ ጊዜ ደስታን ፈላጊ ያደርጋቸዋል። ወንድ ደግሞ ጊዜ ደስታ ፈላጊ ከሆነ ህይወቱ ምንም ትርጉም የለሽ እርባና ቢስ ነው የሚሆነው። ወንድነት ጊዜ ደስታን በማባረር ውስጥ አይደለም የሚገኘው። ወንድነት ማለት የረጅም ጊዜን ደስታን ለማግኘት ጊዜ ደስታዎችን ሳክሪፋይስ ማድረግ ላይ ዲፔንድ ያደረገ ነው። ምክንያቱም ደግሞ ዛሬን ብቻ የምታስብ ከሆነ ትክክለኛው ነገ የሚያምረው ውቡ ነገን ያመልጣል። እናትህ ብዙ ነገር ለአንተ ሳክሪፋይስ አድርጋለች። ብዙ ሰዎች አንተ እዚህ ቦታ እንድትደርስ ብዙ ነገሮች ከፍለውልሃል። አንተ ግን ቲክቶክ ላይ ስክሮል በማድረግ የማይጠቅሙ ኮንተንቶች ኮንሱም በማድረግ ሴክሹዋል ቪዲዮችን በማየት እግዚአብሔር የሰጠን ትልቁን አቅም የሆነውን ቴስቴስትሮንን ሉዝ እያደረክ ነው። በዚህ ዘመን ላይ ደግሞ ቴስቴስትሮናችንን ለማጣት ብዙ ነገሮች ተከፍተዋል። ወንድ ልጅ ደግሞ ቴስቴስትሮኑን አጣ ማለት ወደዳችሁም ጠላችሁም ሴት ይሆናል። ወንድ ሴት ሆነ ማለት ደግሞ ብዙ ነገሮች ሉዝ ያደርጋል። በዚህ ዘመን ሴክሹዋል ኮንተንቶች ፍሪ ናቸው። አንድ ሰርች ብቻ እነሱን ለማየት ይበቃሃል። እነዛን ኮንሱም በምታረግበት ሰዓት ደግሞ እግዚአብሔር የሰጠን የወንድነት ትልቅ ፓወር የሆነውን የቴስቴስትሮን መጠንን ሉዝ ታደርጋለህ። የቴስቴስትሮን መጠንን ካጣ ደግሞ ወንድነትን ታጠዋለህ። በራስ መተማመንህን፣ ኮንፊደንስህን እግዚአብሔር ወንድ በመሆን ብቻ የሰጠን የተለያዩ ነገሮችን ሳክሪፋይስ ታደርጋለህ። ስለዚህ ወደድክም ጠላህም ወንድ ስትሆን የተለያዩ ኃላፊነቶች አሉብህ። እናት አንተን ትጠብቃለች። ብዙ ዓለም ሁሉ ለወንድ ልጅ ቀላል አይደለችም። ዓለም ወንድ ልጅን በጥፊ ነው የምታላገው። ዓለም ለወንድ ያላት ትርጓሜና ለሴት ያላት ትርጓሜ እኩል አይደለም። ወንድ ስትሆን ሁሉም ነገር ያንተን ዲሲፕሊን ይፈልጋል፣ ያንተን ስቃይ ይፈልጋል፣ ያንተን ደም፣ ያንተን እንባ ይፈልጋል። ያንን ነገር ልትከፍል ይገባል። ወንድ ስትሆን እንደ ሴቶች በየሄድክበት ማልቀስ አትችልም። ወንድ ስትሆን እንደፈለክ ሰው ፊት ማልቀስ አትችልም። ምክንያቱም ደግሞ ወንድነት እንደዛ አይደለም የተፈጠረው። ወንድ ስትሆን የሚሰማ ማንም ኖረ አልኖረ በርን ዘግተህ ነው ማልቀስ ያለብህ እንጂ በአደባባይ የምታለቅስ ከሆነ አንተ ወንድ ሳይሆን ሴት ነህ። ወንድነት ሲጀመር ብቻ በማልቀስ ውስጥ የሚገኝ ነው። ወንድ እንደም ሁሉ ልብ ውስጥ ያሉትን ሁሉንም ነገሮች በአደባባይ አይናገርም። ወንድ ከፋውም ደስ አለውም ብቻውን ነው የሚያደርገው። ወንድነት ማለት ያ ነው። ስለዚህ በዚህ ዘመን ያሉ ብዙ ድርጅቶች የቲክቶኩን በለው ዩቲዩቡ ሴክሹዋል ኮንተንቱም አንተን ከወንድነት ውስጥ ለማጥፋት ነው የተመሰረቱት። ስለዚህ ቶሎ ልትነቃ ይገባል። ምክንያቱም ደግሞ አንተን የሚጠብቁ ብዙ ሰዎች አሉ። ያንተን መኖር የሚፈልጉ ብዙ ሰዎች አሉ።
ይፈጠራሉ። አንተም ዝም ብለህ እዚህ ምድር ላይ ያለ ምክንያት አልተፈጠርክም። ዝም ብለህ እዚህ ምድር ላይ አልመጣም። ነገ የቤተሰብ መሪ ትሆናለህ። ብዙ ኃላፊነቶች ይጠበቁብሃል። ወንድ ልትሆን ይገባል እንጂ ወንድ ልትሆን አይገባም። ወንድ ለመሆን ደግሞ ራስን በፈተናዎች ውስጥ ማሳለፍ አለብህ። ራስን ሰውነትን ልታሰቃዩ ይገባል። ያኔ ነው ትክክለኛ ደስታን ማግኘት የምትችለው። ራስን ዲሲፕሊን ኮንሲስተንት ማድረግ አለብህ። ጂም መግፋት አለብህ። ብዙ መከራዎችን ልትጋፈጥ ይገባል። ምክንያቱም ደግሞ ወንድ ሆነ ሁሌም ደስተኛ ከሆንክ አንተ ወንድ አይደለም፣ ወንድ ነህ። እውነቴን ነው የምነግርህ፣ ሴት ነህ። ስለዚህ ወንድ መሆን ከፈለክ ራስን ሁሌም አስጨንቀው፣ ሁሌም መከራ ውስጥ አስገባው። በቃኝ እስከሚል ድረስ አይምሮን አስለፋው፣ ስጋህን አስለፋው። ያኔ ከልፋት በኋላ ያለው ነገር ነው አንተ ትክክለኛ ወንድ የሚያስብልህ ወንድ የሚያስብልህ። ስለዚህ ወንድ ሲሆን ወንድ መሆን መጀመር አለብህ። ሰውነትን ማስተቃየት አለብህ። በቃ ህይወት ላይ ደስታ እንዲኖር አድርገህ ራስን መቀጥቀጥ አለብህ። ያኔ ትክክለኛውን ደስታ ታገኛለህ። ወንድነት ከዚህ ውስጥ የሚመነጭ እንጂ በጊዜያዊ ደስታዎች ውስጥ ስክሮል በማድረግ ውስጥ የሚገኝ አይደለም። ነገ ብዙ ኃላፊነት የሚጠብቀው ወንድ እስከሆንክ ድረስ ወንድ መሆን አማራጭ የሌለው ጉዳይ ነው። ስለዚህ ብራዘር ጠንክረልኝ፣ ወንድ ሁን፣ ራስን ጂም ስራ፣ ራስን ፊትነስ አድርግ፣ አንብብ፣ ለአይምሮ አንብብ፣ ለሰውነት ስፖርት ስራ። ያኔ ትክክለኛ ወንድ ትሆናለህ። ምክንያቱም ብዙ ኃላፊነቶች ይጠበቁብሃል። አንተ ዝም ብለህ እዚህ ምድር ላይ ያለ ምክንያት አይደለም የመጣው። ሁሉም ነገር በምክንያት ነውና ጠንክረህ ስራልኝ። እወድሃለሁ። ከተመቸ ቻናሉን ሰብስክራይብ፣ ቪዲዮ ላይክ ማድረግ እንዳይረሳ። ነገም በአዲስ ቪዲዮ እንገናኛለን። ይመች ባይ። እወድሃለሁ።